ወይዘሮ ሰሎሜ ታደሰ ባላሉ የየኛ ድራማን የሚያዘጋጀው ካምፓኒ ኤክስኪዩቲቭ ዳይሬክተር ናቸው። በተለይ በዘንድሮ ምርጫ ለመሳተፍ ከተመዘገቡበት የምርጫ ጣቢያ በጣ ከውድድር ውጪ ሲሆኑ የተናገሩት ቃል የበርካቶችን ቀልብ ይዟል። ትችላለት ባላለ ግናት ይችላል ማለት ነበር ከምርጫ መውጣታቸውን ይገለጹት። በቅርቡ በተደረገ ጥናት የሴቶች ቁጥር 51% ደርሷል የሚሉት ወይዘሮ ሰለሜ የኛ የተሰኘው ድራማም ውጤታማ ሆኖልናል መልእክቱንም በሚገባ ያስተላለፈ ነው ሲሉ ከድሬቲዩብ ጋር ባደረጉት ቆይታ ገልጸዋል። ቆይታቸውን እንድትከታተሉ እንጋብዛለን። የሴቶች ጉዳይ ፋሽን ነው ማለት ነው። የሴቶች ጉዳይ ሳስብ ያደረኩት ጉዳይ ነው ማለት ነው። ፋሽን ማክሳን ፐርሰንት ነው ማለት ነው። ከበለጡ ስለዚህ ይህንን የህብረተሰብ ክፍል ያልያዘ ሀገር እንዴት ነው አገር እንዴት ነው የሚያድገው የሚለው ስለሚያሳስብ በፓሽን የምሰራው ይሄኛ እየመታ ነው። በጣም አስበ ትልቁ አላማ ተሞክሮ የሞከር ነው ብራንድ የሚባለው ነገር ለመፍጠር የቲንኤጀር ካልቸር ኢትዮጵያ ውስጥ እንኳን የቲንኤጀር ካልቸር ቲንኤጀር ቃሉ ራሱ ቃሉ ራሱ በአማርኛ ምን እንደሆነ አላውቅም። ቲንኤጀር እሱ ብራንድ በመተሰር ዙሪያ ነው አይደል የመጀመሪያ ስራቸው። ቢኮዝ ይህንን ነው የሚለው ብራንድ ካገኘ ነው ቲንኤጀሩ የምታስተላልፈው መልዕክት የሚሰማ ማለት በደብሎጂክ ሃይነት ማለት ነው። እሱ ሳሰብ ሰክሲ ካፍራክስ ያምናለሁ ቀድም እያወራው ነበረ እንጀባራ ሄደ አምስት ሴት ልጆች እንደኛ አምስት ሴት ልጆች የሚለብሱ አምስት እንደዛ አይነት ስም ተሰጣለሁ። እንጀባራ እንግዲህ አማራ ክልል ውስጥ ነው፣ ሩቅ ነው። እንዲህ አይነት ካልቸር ይገባል ብለህ የማታስብበት ቦታ ነው። ጀስት 3 weeks ago ደግሞ ለሌላ ስራ So when you hear stories like that, any story that I know more though, because stories say more than kafi gari wadda, statement gari wadda, so which sila and another, personal yuna, story manga kachar, you wanna go tagi dhan, you know, just... እየተዝናና መማር ነው እንጂ የሚወደው እንደዚህ እንደዚህ ምናምን እያለ የሚነግረው ሰው አይደለም። አዲስ ነገር የለኝም። ታስራለች የሚያስብ ይመጣኝ
ቢንስ